ቀልድ እኮ እዛው ቀረ። ይኸውልህ አሁን የሆነ ውሳኔ ላይ መግባት አለብን። እህቴ ቤቱን መሸጥ ትችያለሽ፣ ግን ከተሸጠ በኋላ ትቸገሪያለሽ። ረጋ ብለሽ ሌላ መፍትሄ ማሰብ አለብሽ። እሺ ግን ሌላ አማራጭ ምን ሊኖር ይችላል? በጣም ብዙ ነገር። ግን ከዚህ በፊት እንደዚህ አይነት ነገር ተፈጥሮ ያውቃል? አዎ የማስታውሰው የሮሚና ደም። ማን ነበር እንደዚህ ያገታቸው? ያቺ የተረገመች ቤዛና ፍቅር ናቸው። ቤዛ የት ነች? ባቡሬ ይህን ነገር ይችኛይቱ ሰይጣን የሆነች ቤዛ እንዳደረገችው ተጠራጠረ። ኪንጎም ይህን ነገር እንዳታደርግ ንገራት ብሎ ለዳይመንድ ነገረው። እሱም እንግዲህ ኩላሊቱን ሊያወጡበት ነው። ከባድ ነው። ቤዛና ወንድሟ እጅግ በጣም ሰይጣን የሚቀራባቸው ሰይጣኖች ናቸው። እናንተ ቤዛንና ፍቅርን ማለት ነው። እዛ ድራማ ውስጥ ቤዛና ፍቅርን የሚያህል ሰይጣኖችና ክፉ ሀሳቢዎች የለም። ቤዛንና ፍቅርን የሆነ ቅጣት ቅጧቸው ብትባሉ ምን አይነት ቅጣት ይገባቸዋል ብላችሁ ታስባላችሁ? ኮሜንት ላይ አስቀምጡልኝ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጋችሁ ቤተሰቡ ነው። ነባሮቹ እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ ተወዳጁ የአደይ ድራማችን ተለቀቀ። እጅግ በጣም አወዛጋቢና አስደንጋጭ ነገር አሁንም እንግዲህ እየቀጠለ ነው። አሁንም የዴቭ እንግዲህ እህቱ ይሄን ነገር በጭራሽ አልቀበልም፣ አደይ ምን ብታደርግህ ነው እንግዲህ የእሷን ፍቅር ካልተቀበልኩ ወይንም ደግሞ እንግዲህ እሷን ካላገባሁኝ እያለ ነው። ይሄ ነገር ደግሞ እንግዲህ ለምን እያለች እሷም እየጠየቀች ነው። ሊዲያ በነገራችን ላይ ከመጀመሪያውም ጀምሮ አደይና ዴቭ አንድ ላይ እንዲሆኑ ከማይፈልጉ ሰዎች አንድ ከዚህ በፊት እዚህ ሰፈር ውስጥ እዚህ አካባቢ ውስጥ እንደዚህ አይነት ነገር ተፈጥሮ ነበር ወይ ብሎ ቅምጥልንና ዳይመንድ ሲጠይቃቸው ዳው ከዚህ በፊት ሮማንና አደይ ታግተው ነበር፣ ይህንንም ያደረጉት ቤዛና ፍቅር ናቸው ሲባል ቤዛ የት ናት ብሎ ነበረ ባቡሬ ጥያቄ የጠየቀው። በዛም ምክንያት እንግዲህ ሁሉም ጥርጣሬ ገብቶበታል። ይህን ነገር ከሷ ውጪ ማንም እንደማያደርገው ነው እንግዲህ እንትን ያሉት። መጨረሻም ላይ ይዘዋት አንቀው እንግዲህ እየቀለርሽብን ነው እንዴ? ወንድሜ ነው እኮ እሱ ምን ያደርግልኛል? እሱም ቢይዘውስ ምን ይሰራልኛል ነበር ያለችው። ግን ደግሞ እርግጠኛ ነኝ ተከታትለዋት ያለችበትን ቦታ ካወቁ እንደምትያዝ አላወቀችም። ከወንድሟ ጋራ እንጥሮጦስ ትገባታለች ብዬ አስባለሁ። የኔ ቤተሰቦች አንድ የምጠይቃችሁ ጥያቄ አደይንና ቤዛን ቅጣት ቀጧቸው ብትባሉ ምን የምትቀጧቸው ይመስላችኋል? እኔ ለቤዛና ለፍቅር ምንም አይነት ቅጣት ይገባቸዋል ብዬ አላስብ። በቃ ሁሉም ቅጣት ያንሳል እንጂ ይበዛል ብያል ማለት ነው። በቃ በጣም ክፉ ከመሆናቸው የተነሳ አደይንም ቢሆን እዛ ቤት ለማስወጣት ራሷን ሰርታ ህይወቷን ለመለወጥ የምታስብን አንዲት ምስኪን ሴት እያሳደደች ቤት ውስጥ እንድትወጣ አደረገቻት። የእንጀራ ገመዷን ቆረጠችባት። አሁንም ቢሆን ደግሞ ሮማንንም እያሰቃየቻት ነው። ፍቅር በነገራችን
በነገራችን ላይ ከመጀመሪያውንም ክፉ የሆነች ልጅ ስለሆነች እንጂ ከዚህ በፊት አዴን የምትጠላት ዴብ ስለሚያፈቅራት ነው ብዬ ነበር ያሰብኩት። ግን አሁንም ሮማንንም ደግሞ ጠምዳ ይዛታለች ማለት ነው። ይሄ ማለት እንግዲህ ክፋት ከመጀመሪያውንም አብሮ እየተወለደ ነው ከሷ ጋር ብዬ አስባለሁ። ቤዛም ትያዛለች፣ ኪንጎም ደግሞ ያመልጣል ብዬ አስባለሁ። ነገሮች ግን ለሱ በጣም ከባዱ ነውበታል። የእውነት ህይወቱ በጣም ነው ሲኦል የሆነበት። ሲያሳዝን